ሰላም ክቡራን የቪዲዮችን ተከታታዮች፣ በዚህ ቲዩቶሪያል ክፍል የምናየው አውቶዴስክ ሲቪል ስሪዲን ሲሆን ወይም ደግሞ መንገድ ዲዛይን ለመስራት የምንጠቀምበትን ሲቪል ስሪዲ የተባለ ሶፍትዌር እንዴት አድርገን መጠቀም እንደምንችል የማሳያችሁ ይሆናል። ከዚህ በፊት በቢግነር ክላስ እንዴት አድርገን መጠቀም እንደምንችል ሲቪል ስሪዲን አሳይቻችሁ ነበር። ይህም ከሱ ፓርቶች ክፍል የቀጠለ አዲስ ፕሮጀክት መርጠን እንዴት አድርገን ዲዛይን ወይም መንገድ ዲዛይን መስራት እንደምንችል የማሳያችሁ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰብስክራይብ የሚለውን በተን በመጫ እንዲሁም የደውል ምልክቱን ተጠናችሁ ኦል በሉት። አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። እንዲሁም ለተለያዩ ሰዎች እንዲደርስ ላይክ እና ሼር አድርጉ። ጥያቄ ካላችሁም ኮሜንት ቦክስ ላይ ያስቀምጡልኝ። ሶ ወደ ዛሬው ትምህርት ክፍል ስናመራ፣ በዛሬው የትምህርት ክፍል የምናየው ያው አውቶዴስክ ሲቪል ስሪዲ ነው። ይህም ሲቪል ስሪዲ እንደምታዩት 2022 ሲቪል ስሪዲ ነው። ቨርዥኑ 2022 ወይም ደግሞ አሁን አዲስ የወጣው 2023 ነው። ከእሱ በፊት የነበረው 2022 ነው። ሶ እዚህ ጋር ዳታ አዘጋጅቼላችኋለሁ። ይህንን ዳታ ቶፖ ዳታ አዘጋጅቻለሁ። እንደምታዩት ኤክሴል ፋይል ነው። ይህን ኤክሴል ፋይል ኮማ ዲሊሚኔትድ ወይም ደግሞ ቨርዥኑን ወይም ሴቭ የምናደርግበትን ታይፕ ሲኤስቪ ፎርማት ማድረግ መቻል አለብን። ያው ወደ ሲቪል ስሪዲ ኢምፖርት ለማድረግ ለምሳሌ ብናየው ምን አይነት ፋይል መሆኑን ማየት እንችላለን። ኤክሴል ፋይል ያላችሁ ሰርቬይ ዳታው ኤክሴል ፋይል የሆነ ዳታ ያላችሁ ሰዎች ግዴታ ወደ ሲኤስቪ ፎርማት ኤክሴላችንን መቀየር አለብን። ያው ለመቀየር ዳታችንን እናያለን። መጀመሪያ ቼክ እናደርጋለን። ኤኒ ችግር ካለ ማስተካከል መቻል አለብን። እንደምታዩት ምንም ችግር የለም። ለምሳሌ የተዘለለ ዳታ ሊኖር ይችላል ምናምን፣ እንደሱ አይነት ነገሮች ካሉ እዚህ ውስጥ ቼክ ማድረግ አለባችሁ ማለት ነው። ሰው ከሌለ ፋይል ብላችሁ ሴቫ ስንላለን ብሮዝ እናደርጋለን ዳታውን። ከዛ በኋላ ብሮዝ ካረግን በኋላ ለምሳሌ እንደምታዩት የአሁኑ እኔ ፋይሌ ሲኤስቪ ነው። ለምሳሌ የእናንተ ኤክሴል ዳታ ሊሆን ይችላል፣ እንደዚህ ሊሆን ይችላል ዳታችሁ። ሶ ሴቫ ስታደረጉት ሁሌም ቀስቱን ከፍታችሁ ወደ ሲኤስቪ ወይም ኮማ ዲሊሚኔትድ ወደሚባለው ፎርማት ቀይረን ሴቭ ማድረግ አለብን። ይኔ እንደዛ ስለሆነ ለጊዜው ካንስል ላርገው። ሌላው ዳታዎች ይሄ ነው። ይሄን ዳታ ልክ እንደዚህ ኤክሴሉ ክፍት ሆኖ እዚህ ሲቪል ስሪዲዮ ላይ ኢምፖርት ማድረግ አልችልም። ኢምፖርት ካረኩት ዳታ አይገባልኝም። ለምሳሌ ቼክ ብናደርገው እሱን አሁን ያልኳችሁ ለምሳሌ እዚህ ላይ ኢምፖርት የምናደርግበት መንገዶች ብዙ ናቸው። ከዚህ በፊት በሰራሁት ቪዲዮ ላይ አሳይቻችኋለሁ። እኔ አንደኛው መርጬ ኢምፖርት ላድርግ። ሶ ሰርፌስ ፈጥሬ ከዛ ዳታዬን ኢምፖርት ማድረግ እችላለሁ። ለጊዜው ግን ሰርፌስ ሳልፈጠር ፖይንቶቼን ኢምፖርት ላድርግ። እዚህ ጋር ፖይንት ብዬ ፖይንት ክሬሽን ቱል የሚለውን ክሊክ አረጋለሁ። ፖይንት ክሬሽን ቱሉን ከከፈትኩኝ በኋላ እንደምታዩት ብሮዝ የሚለውን በመንካት ብሮዝ ኢምፖርት ማድረግ እችላለሁ። ፖይንቴን እንደምታዩት ፖይንቱ የት ነው ያለው ይለኛል። ብሮዝ ብዬ እኔ ዴስክቶፕ ላይ ነው እያስቀመጥኩት። ስለዚህ ዴስክቶፕ ላይ ዳታ የሚል ፎልደር ውስጥ ነው። ስለዚህ እዚህ ጋር መጥቼ ይሄውና ዳታ ይህን ዳታ ሰሌክት አድርጌ ኦፕን እላለሁ። ኦፕን ብዬ ስጠብቀው እዚህ ጋር እንደምታዩት ኤክስ አድርጎታል። ቢገባ ኖሮ ራይት ነበር የሚያደርገው፣ አሁን ግን ኤክስ ሆኗል። ምክንያቱም ኦልሬዲ እዚህ ጋር ኤክስኤልኤ ክፍት ስለሆነ ነው። ስለዚህ ኤክስኤልኤን ዘግቼ ኢምፖርት አደርጋለሁ። አሁንም ብሮዝ አድርጌ ይሄ ነው ዳታ ኢምፖርት እለዋለሁ። ከዛ ትንሽ ጠብቀዋለሁ። ይሄ ራይት መሆን አለበት፣ ወይም ዳታው ከገባ ይሄ ፓርት ራይት መሆን አለበት። ለጊዜው አልገባ መሆንም ኤክስ ላርገው። ከዛ ብሮዝ ብዬ ዳቴ መርጬ ልልቀቀው። እንደምታዩት ራይት ሆኗል። አሁን ያ ማለት ዳቴ ገብቷል። ሶ ዳቴ ደግሞ አቀማመጡ ፖይንት ነምበር፣ ኢስቲንግ፣ ኖርዚንግ፣ ኢሊቬሽን እና ዲስክሪፕሽን ነው። ስለዚህ እዚህ የመትቼ እሱን ፎርማት ፈልጋለሁ። ይሄው ፖይንት ኢስቲንግ አለኝ፣ ከዛ ኖርዚንግ አለኝ፣ ከዛ ዜድ ኢሊቬሽን አለኝ፣ ከዛ ዲ ደግሞ ዲስክሪፕሽን አለን። እዚህ ጋር ያሳያቸዋል። ፖይንት ነምበር፣ ኢስቲንግ፣ ኖርዚንግ፣ ፖይንት ኢሊቬሽን እና ሮ ዲስክሪፕሽን ይላል። እንደምታዩት ፖይንት ግሩፕ ካለኝ ፖይንት ግሩፕ መጨመር እችላለሁ፣ ግን ያው ስላልሰራው ፖይንት ግሩፕ እሰራና አዳረገዋለሁ በኋላ ላይ ያሳያቸዋለሁ። ሶ እንደምታዩት ይሄውና ዳታ ይህንን ዳታ በጣም በቀላሉ ምን አደርገዋለሁ ማለት ነው፣ አስገባዋለሁ ማለት ነው። እንደምታዩት ኦኬ እለዋለሁ። ሶ ትንሽ እንጠብቀው። ዳታ ኦልሬዲ ኢምፖርትድ ይሆናል። ልክ ስጨርስ ይሄንን ዘጋለሁ። ከዛ ከጨረስኩኝ በኋላ ከኪቦርድ ላይ ዙም ኤክስተንት ማድረግ እችላለሁ። ዜድ ብዬ ኢንተር፣ ከዛ ኢ ብዬ ኢንተር ባረር ዙም ኤክስተንት እያልኩት ነው። እንደምታዩት ዳታዬን ኦልሬዲ
ኢምፖርት አድርጌዋለሁ ማለት ነው። እዚጋ እንደምታዩት ዳታዬን ኢምፖርት አድርጌዋለሁ። ስለዚህ ዳታ የምፈልጉትን ኢንፎርሜሽን ማግኘት ትችላላችሁ። ይህን አሁን ለምሳሌ ዳታ አንዷን ሰሌክት አድርጌ ፖይንት ሊስቱን ኤዲት ማድረግ እችላለሁ። የፖይንቱን ታይፕ መቀየር እችላለሁ እንደምፈልገው። ለምሳሌ ኤዲት ባደርገው አሁን ያለሁት ይሄኛው ዳታ ነው። የዚህን እያንዳንዱን የዳታዬን ኢንፎርሜሽን ማግኘት እችላለሁ ማለት ነው። ሰው እንደምታዩት አሁን ይሄ ፖይንቶቼ ናቸው። እነኚህ የመንገዴ ፖይንቶች ናቸው። ስለዚህ ይህንን ፖይንት በቀላሉ ኢምፖርት ማድረግ እችላለሁ። ከዛ በኋላ ሰርፌስ ፈጥሬ ሰርፌሱን አዳረግበታለሁ ማለት ነው። ሶ ከዚህ በፊት ሰርፌስ እንደፈጠር ነው እዚህ ጋር እንደምታዩት ሰርፌስ የሚባለ ሰርፌስ ላይ እጅ ሬፍት ክሊክ ብዬ ክሬት ሰርፌስ ማለት እችላለሁ። ወይም እዚህ ጋር መጥቼ ሰርፌስ ላይ ቀስቱ ከፍቼ ክሬት ሰርፌስ ማለት እችላለሁ። ሁለቱም መጠቀም እችላለሁ። እዚህ ጋር ለምሳሌ ይሄንን ሰርፌስ ኢጂ ልበለው፣ ኤግዚስቲንግ ግራውንድ ልበለው። ዲስክሪፕሽን ካለ ማስገባት ትችላላችሁ። ስታይሎቹን ለጊዜው እንተዋቸው። እዚህ ጋር መጥቼ ኦኬ እለዋለሁ። ኦኬ ስለው እዚህ ጋር እንደምታዩት ኦልሬዲ ፕላስ ምልክት ሰጥቶኛል። ስለዚህ ይህን ሰርፌስ ፕላስ ዋን ስከፍት እንደምታዩት ኤግዚስቲንግ ግራውንድ ይከፈታል፣ ከዛ ዲፊኒሽን ይከፈታል። ሶ አሁን ሰራው ምንድን ነው እነኝህን ፖይንቶች ወደ ፖይንት ግሩፑ አስገባቸዋለሁ ማለት ነው። ሶ ከዛ ሰርፌሱ እዚህ ውስጥ እንዲገባልኝ ሶ እዚህ ጋር ፖይንት ግሩፕ የሚላለኝ ራይት ክሊክ ብዬ አድ እለዋለሁ። ፖይንት ግሩፔን አድ ስለው እነኙትና ፖይንቶቹ ኦል ፖይንት ነው ወይ ይለኛል። ኦል ፖይንት ነው ሙሉ ሰሌክት አረጋለሁ። ሰሌክት ካረኩኝ በኋላ እዚህ ጋር መጥቼ ኦኬ ላለው ማለት ነው። ኦኬ ስል እንደምታዩት ምን ያስገባልኛል፣ በጣም በቀላሉ ኮንቱሬን ይሰራልኛል ማለት ነው። ሌላው ኮንቱር ሲሰራ አንዳንድ ጊዜ አሁን ለምሳሌ እዚህ ጋር መጣና እዚህ አካባቢ ጋር በጣም ሰፍቶ የሚታይ ሊሆን ይችላል። እዚህ አካባቢ ስላለ ዳታው ወደዚህ ሲመጣ ይሄን ባውንደሪ ሲሰራ ይህን ፓርት ሊሰፋ ይችላል። አንዳንዴ እንደዚህ አይነት በጣም የሚሰፋ ከሆነ ፎልስ የሆኑ ሰርፌሶች ስለሚፈጠሩ በተቻለ መጠን ልናስተካክለው ይገባል። ለምሳሌ ይህን ብናየው ይሄን ሰሌክት አድርጌ ሰርፌሳችንን ሰርፌስ ፕሮፐርቲን ኤዲት ማድረግ እንችላለን። ሰርፌስ ፕሮፐርቲን ኤዲት አድርጌ ለምሳሌ ዲፊኒሽን ላይ ብንሄድ ቢውልድ የሰርፌስ እንትናችንን ማየት ይችላለሁ። እዚጋ እንደምታዩት ቢውልድ ላይ ብታዩት ኢሌቬሽናችሁ፣ ማክሲመም አንግላችሁ፣ ማክሲመም እዚጋ ካያችሁት ዩዝ ማክሲመም ትራያንግል ብሎ ኖ ይላል። ትራያንጉሌሽን ሲሰራ እንዴት እንደሰራ ቼክ እናደርገው። አሁንም ሰርፌስ ፕሮፐርቲ ላይ እንመለስና ትራያንጉሌሽን ላይ እንዲታይ አንድ ኢንፎርሜሽን ላይ ልመለስ። እዚህ ላይ መጥቼ ኮንቱሩን ትራያንግል የሚለውን መርጬ ኦኬ ልበለው። እንደምታዩት ኮንቱሩና ትራያንግልን ስመርጥ የትራያንግል አሰራሩን በደንብ ያሳየኛል፣ ወይም ትራያንጉሌት አደራረጉን። ሰው እዚህ አካባቢ ፎልስ ኤሪያ አለ ብለን ካሰብን ትራያንጉሌሽን ይን እሰጠዋለሁ፣ ማክሲመም ሊሚት እሰጠዋለሁ ማለት ነው። ትራያንጉሌት ሲያደርግ ከሆነ ቁጥር በላይ ትራያንጉሌት እንዳያደርግ ማለት ነው። ሰው ሰርፌስ ፕሮፐርቲ ላይ ይገባለሁ። ከዚህ በፊት እንትን ኢንሮድ መጠቀም የምትችሉ ልጆች ኢንሮድ ላይም ልክ ተመሳሳይ ፔሪሜትር ሲሰራ የትሪያንጉሌሽናችንን እንትን ከዚህን ያህል ሜትር በላይ ትሪያንጉሌት እንዳታደርግ ብለን እንሰጣለን፣ ካስታወሳችሁ እንደዛ ማለት ነው። ዲፊኒሽን ውስጥ ገብቼ ቢውልድ ላይ እመጣለሁ። ባይ ዲፎልት ነው እሱ ትሪያንጉሌት የሚያደርግልኝ፣ እኔ ግን ማክሲመም ትሪያንግል ሰጠዋለሁ። እዚህ ጋር ምስት ዩዝ ማክሲመም ትሪያንግል የሚለው ኖ ነው የሚለው ባይ ዲፎልት። እኔ ቀስቱን ክፍቼ እያሳረገዋለሁ። ምን ማለት ነው? ማክሲመም ትሪያንግል እንዲኖረው ማለት ነው። ዩዝ ማክሲመም ትሪያንግል የሚለውን ሰሌክት አደርጋለሁ ማለት ነው። ሶ ማክሲመም ትሪያንግል እንዲኖረኝ አደርጋለሁ ማለት ነው። ሶሪ እዚህ ጋ ማክሲመም አንግል ለሚለው ተሳስቻለሁ። ኖ ልበለው እና እዚህ ጋ ነው ይኸው ዩዝ ማክሲመም ትሪያንግል ልኝ ጊዜ ላይ ይሄንን የስለዋለው። ሶ ማክሲመም ትሪያንግል ልኝ ጊዜ ደግሞ ለምሳሌ 50 ሜትር ሊሆን ይችላል፣ 100 ሜትር ሊሆን ይችላል። ለጊዜው እኔ በመቶ ሜትር ራዲየስ ውስጥ ወይም በመቶ ሜትር ሊንግዝ ውስጥ ያሉትን ብቻ ትራያንጉሌት እንዳያደረግ ነው ፈልገው፣ ሌላውን ትራያንጉሌት እንዳያደረግ ነው። ሶ ይሄ 100 ሜትር ብዬ ኦኬ ለዋለው። ሶ ሪቢውልድ ሰርፌክስ ለዋለው። ሪቢውልድ አድርገው ስለው እንደምታዩት ሪቢውልድ ያደረግልኛል። ተመሳሳይ አሁንም አንሷል ብላችሁ የምታስቡ ከሆነ ሰርፌስ ፕሮፐርቲ ላይ ተመልሳችሁ እዛው ጋር 100 ሜትር ያላችሁትን ለምሳሌ 250 ማለት ትችላላችሁ። ተመሳሳይ ነው። ሪቢውልድ አድርጋችሁ ብታዩት ትንሽ ሰፋ ይላል ማለት ነው። እንደምታዩት በሚያስፈልጋችሁ የሌንግዝ መጠን እንዳስፈላጊነቱ ምን ማድረግ ትችላላችሁ ማለት ነው። ትራያንጉሌት ማድረግ ትችላላችሁ ማለት ነው። በዚህ መንገድ ዳታችሁን ብቻ ጠብቆ ባውንደሪ እንዲሰራ መጠቀም ትችላላችሁ ማለት ነው። ሌላ ጊዜው አሁንም ትንሽ ሰፋ ላድርገውና እንዲመቸኝ በኋላ ስሰራ እንዳያስቸግረኝ ማስቀመጥ ይችላል። ወደ 500 አካባቢ ላርገው።
ሪቪውልድ ላርገው ትንሽ ሰፋ ይላል አሁን ማለት ነው። ሶ ዳታዬን ግን በኋላ ፒኤን ሳስቀምጥ እዚህኛው ዳታ ላይ ነው ማስቀምጠው ማለት ነው እንጂ እዚህኛው ፓርት ላይ አላስቀምጥም፣ ምክንያቱም ይሄኛው ፎልስ ግራውንድ ወይም ዳታ ወደዚህ እየመጣ ትሪያንጉሌት ስላደረገን የተፈጠረው እንጂ የሌለ ዳታ ነው። እናንተም እንደዚህ አይነት ዳታዎች ሲያጋጥማችሁ፣ ለምሳሌ አሁን በስህተት አንድ ዳታ ወደዚህ አካባቢ ቢለቀ ትሪያንጉሌሽን ሊሚት ወይም ደግሞ ትሪያንጉሌሽን ሌንግስ ካላስገባችሁ ይህን ዳታ ወደዛ ኮኔክት ያደረግባችሁና ይህንን ባውንደሪ በጣም ለጥጦ ያሰፋባችኋል ማለት ነው። በእንደዚህ ኬዝ ጊዜ ማስተካከል መቻል አለባችሁ ማለት ነው። እዚህ ጋር እንትኔን ለመቀየር ሰርፌስ ፕሮፐርቲ ልሄዳለው። ኢንፎርሜሽን እዚህ ጋር መጥቼ ለምሳሌ 1 ሜትር 5 ሜትር ዲዛይን እንጠቀም። ይሄኛውን የኮንቱር አቀማመጥ እንጠቀማለን። ይሄኛው የተሻለ ስለሆነ ነው ለመስራት። ስለዚህ በዚህ መንገድ ዳታችንን ኢምፖርት አድርገን ኮንቱራችንን ወይም ባውንደሪያችንን ማስተካከል እንችላለን ማለት ነው። ሶ ይሄንን ሴቭ እናደርገዋለን። ሴቭ ልበለው። ሶ ዴስክቶፕ ላይ እዚሁ ዳታ የሚለው ሴቭ ላድርገው ለጊዜው ኤግዛምፕል ልበለው ሶ እዚህ ገመትቼ ሴቭ አድርገዋለሁ ማለት ነው። ስለዚህ በእንደዚህ አይነት መንገድ ዳታችንን ኢምፖርት አድርገን ማስቀመጥ እንችላለን፣ እንዲሁም ደግሞ ባውንደሪያችንን ማስተካከል እንችላለን ማለት ነው። ሶ በቀጣይ ክፍል ደግሞ የምናየው ከዚህ ቀጥለን ሲሆን፣ ለቻናላችን አዲስ የሆናችሁ ሰብስክራይብ የሚለውን በተን በመጫን እንዲሁም የደውል ምልክቱን ተጫኑ። አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። እንዲሁም በተጨማሪ ላይክ እና ሼር ማድረግ እንዳትረሱ። ጥያቄም ካላችሁ ኮሜንት ቦክስ ላይ ያስቀምጡ። ባባይ ቻው።